አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት እስላማዊ ስልጣኔ ላይ ከኡስታዝ አህመድ ዲን ጀበልጋ ያረግነው ቆይታ ነው። ዛሬም በሌላኛው ክፍል እንቀጥላለን። ባለፉት ክፍሎች እንደተከታተላችሁት ከመጀመሪያው ከእስላማዊ ዕውቀት ከተገኘበት ከኢቅራ ጀምሮ የተለያዩ ሂደቶች እንዴት እንዳለፉ በጣም በሚማርክ መልኩ ኡስታዝ ያቀረባቸው እስላማዊ ስልጣኔዎችና የተለያዩ ዕውቀቶች እንዴት እንደተሸጋገሩ ያ ዘመን ምን ይመስል እንደነበረ አሳይቶናል። ዛሬም ካቆምንበት እንቀጥላለን። እንድትከታተሉ ጋብዛለሁ። ኢዛሙ ሙልክ አንድ ዩኒቨርሲቲ ሰስቴን አረገና እዛ ላይ 4 አመት አስተምሮ ተማሪዎችን አስመረቀ። ከአስመረቀ በኋላ ወደ ተለያየ ቦታ ለማስተማር ተበተኑ እነዚህ ሰዎችና እዚህ ላይ ነበር የቆምነው። ከዛ በኋላ ይሄ አሁን ምንድነው ብዙ ጊዜ አሁንኛ በዚህ ዘመን አንድ ተማሪ 12ኛ ክፍል ከጨረሰ በኋላ ኮሌጅ የሚገባው በአማካኛውን ዲግሪ የሚባለውን የወረቀት ወይ ደግሞ በዲግሪ ለመመረቅ በአማካኝ 4 አመት እንደዚህ ነው። እንግዲህ ወደ ኋላ ተመልሰ አንድ ሰው በዩኒቨርሲቲ ደረጃ ዕውቀት ይዞ እንዲወጣ ይሄን ያህል የጊዜ መጠን በዛ ጊዜ መጥኖ መሄድ አንድ ነገር ነው። ሁለተኛ ተማሪዎች ዕውቀት በደንብ እንዲይዙ መምህራንም በደንብ ዕውቀት መስጠት እንዲችሉ በቂ ጊዜ ኖሯቸው ትኩረት እንዲያደርጉ አሁን ዶርም እንደምንለው ዩኒቨርሲቲ ተገብቶ ዶርም እንደሚታደረው በዛ ዘመን እንደተጀመረ የታየበትና ይሄን ለሞ ለሚያደርገው ሌላው ዓለም አውሮፓ ብለንም እናስባቸው ዓለም ይሄ ጨለማ ዘመን በነበሩበት ዘመን መሆኑ ዛሬ የስልጣኔ መለኪያና ሚዛን ሆነው ከፊት ቆመው እናያቸው አውሮፓውያኖች በዛ ዘመን የኢስላሚክ አድሚኒስትሬሽኖች የጫፍ ደርሰው እንደነበረ ነው የሚያሳየውና ከዛን ቀጥላለን ኡስታዝ ወዴት ሄደ ከዛ በኋላ? አዎ እዚ ላይ ገዝነቪ ዳይነስቲ ወድቆ ነው ሰልጁኮች ናቸው ያዙት። ገዝነቪ ዳይነስቲ ኤሪያው ላይ እነዚህን ኤሪያዎች አፍጋኒስታን፣ ፓኪስታን፣ ህንድ እና ፕላስ የተወሰነው ለኢራን ክፍል ድረስ ነበረ። ያንን የሰልጁክ ዳይነስቲ ቱርኮቹ ማለት ሰልጁኮቹ መተው ነው ይሄ ነገር የተመሰረተው። ምንድነው በሰልጁክ ዳይነስቲ ውስጥ ቀደም በባለፈው ፕሮግራም ላይ ያነሳነው ምንድነው በፊት የነበረው የገዝነቢ ዳይነስቲ አዲስ የመጣው መንግስት ሚሰፖርት የሚያረጋውን ይፈልጋል። በሚፈልግበት ሰዓት ላይ ነው የማሙ ጆይኒ ተማሪ የሆነው ኒዛሙል ሙልክን ማሙ ጆይኒ የሰጡት። አሁን ምንድነው ያ ኤሪያ በፊት በገዝነቢ ስር ነበረ። አሁን ያ ደሞ አልፎ ሰልጁኮች ኮንትሮል አድርገው ነው ኒዛሙል ሙልክ በአርብ አልሰናን በሚባለው መሪ ስር ጠቅላይ ሚኒስትር ተደርጎ የተደረገው። እነሱ ደግሞ ቻሌንጃቸው በዛን ሰዓት አንደኛ የፋጢሚድ ስር በመንግስት የነበረው የሺዓ እና የሺዓ እስማኤልያ እና ስናሸሪያዎች የሚፈጥሩት ፕሮብሌም ፕላስ ይህን በእውቀትና በትምህርት አድርገን ሲስተሙን ኒዛሙል ሙልክ በሁለት ነገር ነው በታሪክ የሚታወሰው። አንደኛ በኮሌጅ እና ዩኒቨርሲቲዎቹ፣ ሁለተኛ ፖለቲካል ሲስተሙን በደንብ ስርዓት ባለው መልኩ ሞደርናይዝ በማድረግ ነው። ለ35 ዓመት ነው ጠቅላይ ሚኒስትር ሆኖ የቆየው እና በኢስላሚክ ሂስትሪ ውስጥ ከሊደሮች መሃል ጎልደን የሚባለውን የፖለቲካል ሊደርሺፕ አንደኛ መጽሐፍ የጻፈ ሰው ነው። ፖለቲካ እንዴት ነው አስተዳደር እንዴት ነው የሚል ራሱ መጽሐፍ የጻፈ ሰው ነው። ዛሬ ድረሳለ ይመጣ? አዎ አለ ዛሬ ድረሳለ። እና ፕላስ በትምህርትን ማስፋፋት ኮሌጅን ማስፋፋት ለመጀመሪያ ጊዜ ዶርሚተሪ ያለው ካፌ ያለው ላይብረሪ ያለው መስጊድ ያለው በዚህ መልኩ መጀመሩ ይሄን አድርጎታል። ይሄ ቦታ የመጀመሪያ የተጀመረው አፍጋኒስታን ውስጥ አይደለም። አፍጋኒስታንን ኢንክሉድ የሚያደርገው የገዝነቢ ዳይነስቲ ኤሪያዎቹ ናቸው። የመጀመሪያው ኒሳቡር ውስጥ ነው። ኒሳቡር በዛሬው ሂሳብ ኢራን ውስጥ ነው ያለችው። በዛሬ የመጀመሪያውን ባች ተማሪዎችን አስመረቀ። ሂስቶሪካሊ ይሄ ኒዛሚያ ኮሌጅ ታላላቅ ሰዎች አስተምረውበታል። ከሱም ሞት በኋላ ኢንክሉዲንግ አብዱል ቃድር ጀላኒ አኽላቅ አስተማሪ ነበሩ።
በዚህ ትምርት ከሱ ትሞት በኋላ ከሱ በኋላ ትምርት ቤቱ ረጅም ጊዜ ቆይቷልና የተለያዩ ሰዎች የወጡበት ነው። በዛ ውስጥ የመጀመሪያዎቹን ግራጁዌት ሲያደርጉ መጀመሪያ ግራጁዌት ሲያደርጉ ተማሪዎች በውጤት ተለዩ። አንዳንዶቹ ቶፕ ስኮር ያደረጉ ተማሪዎች ኢጃዛ ተሰጣቸው። PhD is equal to ኢጃዛ። ጆርጅ ማክዲሲ ዘ ራይዝ ኦፍ college and higher islamic institutions higher educational institution below መጻፎ መጻፉ ላይ PhD የሚባለው ነገር ከኢጃዛ ተወስዶ ነው። ኦኬ ራሱ አሁን PhD ብለን የምንጠራው የትምህርት ደረጃ ማዕረግ ኢጃዛ አንድ ሰው በቅቷል ራሱን ችሎ ማስተማር ይችላል የሚል ሰርቲፋይድ ማድረግ ያመጣው ኢጃዛ ሲሰጥ ነው። ተማሪዎች በሰርቲፊኬት ይመረቃሉ በዲግሪ ይመረቃሉ ማስተርስ ይመረቃሉ PhD አሉ። የማስተማር ብቃት አለው ብሎ ሪኮግናይዝ ያደርጉ ኢጃዛ ይሰጥ ከሱ ነው ይሄ ነገር ኮፒ ተደረገው ብሎ በደንብ ደሊሎቹን አመጣተው ፕሮፍ ለማድረግ ይሄዳል። አሁን የመጀመሪያዎቹ ግራጁዌቶች ቶፕ ተማሪዎች ተመረጡና ወዴት ትምህርት ቤቱ ወደ ማብዛት ብራንቹን ወደ ማብዛት ሄዱ። አንድ የነበረው የኒሳቡር ትምህርት ቤት ባግዳድ ላይ ሌላ ኒሳቡር ኩፋ ላይ ሌላ ኒሳቡር ሶሪያ ላይ ሌላ ኒሳቡር 89 ከፈቱ። የባግዳዱን ኒሳቡር ትምህርት ቤትን ዳይሬክተር በዛን ሰዓት እድሜያቸው 33 ዓመት ነበር ማን አቡ ሐሚድ አልጋዛሊ ወይንም ኢማሙ ጋዛሊን ዳይሬክተር አድርጎ መደባቸው እንጂ የዛ ማለት ነው። እና አንደኛ ሱቅ እንዲኖረው ወቅፉ ኮሌጁ ሱቅ እንዲኖረው ራሱን እንዲችል ገቢ ተማሪዎች ወርሃዊ እንዲሰጣቸው ዱንያ እንዳይወሰውሳቸው ተብሎ የኪስ ሳንቲም መከፈል ሳይሆን ድጎ ነው የተከፈላቸው የተከፈለው እንደው በኋላ እናሰዋለን እንጂ ዛሬኛ መስጊዶቻችን ዛሬም ድረስ በልመና ላይ የቆሙ ናቸው። ሶላት የምንሰግድባቸው ቦታዎች ራሱ እንኳን አይደለም መድረሳዎቻችን ይቅርና መስጊዶቻችን ጀምሮ ከፍሎ ማስተማርን ምናልባት አቡ ሐኒፋ ሳይሆኑ አይቀሩም የጀመሩት። ኦኬ አቡ ሐኒፋ አንዱ የሚገርመኝ ነገር ተማሪያቸው የነበሩት አቡ ዩሱፍ የሚባሉት በኋላ መዝሐቡን ያስቀጠሉት ቃዲል ቁዳት አቡ ዩሱፍ የሚባሉት የደሃ ቤተሰብ ልጅ ናቸው። እና አቡ ሐኒፋ ደግሞ ሼክ ሆኖ መስጊድ ቢያቀሩም ነሀብታም ነጋዴ ናቸው። እሳቸው መስጊድ ናቸው ቢዝነሳቸውን ሰው ይነግዳል። እና አባታቸው አየና ሁሌ ተመስጠው በልጅነት ማንጋ አቡ ሐኒፋ ስር ይማራል ተነስ የምን ቅርአት ነው ዞር ዞር ብለ የገን ገቢ ካላመጣ እምትኖሩ በዚህ ነውና ብሎ ልጁን አባረሩ። ያዛ አጧቸው ማን አቡ ዩሱፍ ጋዴ ይሄ ትደ ያ ልጅ ብሎ ጠየቁ። የለም ተባለና አገኙ። ለምንድን ነው ትምህርት መማር ያቆምኩ ሲል አባቴ ከለከለ። ለምን አባቱን ጠሩና ለምን ከለከልከው አሉት። እንዴ አብታም መዚህ ብጩ ለቀኑ ሙሉ ያቀራብጥል ቢዝነስ ይሰራል እዛ እንዴ ግን ዞር ብሎ ካለ ይበላው የለም ብሎ ከዛ ስንት ብር ያገኛል በቀን አለው። አባትየው ነገራቸው በቃ በቀን የሚያገኘው እኔ ከቨር አረጋለሁ ወጅ ብሎ ዴይሊ ተንቀሳቅሰው የሚያገኘው እኔ ከቨር አረጋለሁ ብሎ ከቨር አደረጉ። ከዛ ያን ብቻ አይደለም ምን አሉ አቡ ሐኒፋ ደሃ ቤተሰብ አይደለም ይሄ ልጅ አሉ ነገ ትልቅ ቦታ ደርሶ ነገስታት ለነገስታት ለኻሊፋዎች የሚዘጋጅ ስፔሻል ምግብን ከነሱ ጋር ይበላል ብሎ ለአባቴው ነገር። አይ ብሎ ነው አባቴው አልተዋጠለት። እሳቸው ግን አውቀዋል። በኋላ ላይ በኻሊፋ ሀሩን ረሺድ ጊዜ የልክ ፍትህ ሚኒስተር አይነት ቃዲል ቁዳት ዋና ሆኖ ተሾሙ። ሲሾሙ ራት ቀረበና ከመሪዎች ጋር ሲሉ ትዝ አላቸው አቡ ሐኒፋ ሳቁ። ለምን ሳካላቸው ኻሊፋ ሀሩን ረሺድ አቡ ሐኒፋ ተዝ ብሎ ነው ከአባቴ ጋር የተነጋገሩት። አቡ ሐኒፋ በአእምሮ አይን አርቆ ዛሬን አየ። ተመረህ ትልቅ ቦታ ስትደር ከነገስታቶቹ ጋር አባቴ ግን ይሄን አላየም እንትዳሉ እና ዛሬ ይሁን አላህ አድርሶኝ ይሄን የነገስታት ምክር ይሄ ተዝ ብሎ ነው አቡ ሐኒፋ ናቸው እንግዲህ ያነሳ ነው ከፍለው ማስተማሩን ለምሳሌ የምናየው ማለት ነው። ያ ኮሌጅ አሁን እንግዲህ ራሱን እንዲችልም አውቃፋቶች ነበሩት በዙሪያዎቹ ሁሉም ኮሌጆች ናቸው። አዎ ሁሉም ኮሌጆች እነዚህ በአዲስ መልክ ተመሰረቱ እንጂ በአዲስ መልክ እንደ ገንዘብ ስታየው ከፍተኛ ገንዘብ ነው። እንደውም ሻህ የሚባለው የእንትን የሰልጁኮች መሪ በዛ 300000 ዲናር
በጀት ማለት በጣም ትልቅ ነው ለትምህርት ሂለት ነው ለትምህርት ቤቱና ምንድነው እሱ ያለው ያው አንተ ለሚሊተሪ ለምናምኑ ብዙ ኢንቨስት ያረክ ነው ለተለያየ መንግስታዊ ለቤተ መንግስት መታወጡት ምናምን ይሄን ነገር አላፊት አጅር መታገኝበት ነው የሰማይ በር የሚያንኳኩ ከአላህ ጋር አንተን የሚያስተሳስሩ ህዝቡን የሚያስተሳስሩ ሰዎችን ለማፍራት ነው እንጂ ብክነት አይደለም ብሎ ያሳመነበት መንገድም በታሪክ በስፋት የሚነገር ነውና ያን ብቻ ሳይሆን ቀጥሎም ደግሞ ሚሊተሪው ነው ሪፎርም ያደረገው ሚሊተሪው ሙስና ውስጥ የተዘፈቀ የሚፈልጉትን የሚዘርፉ ተለያየ ነበር ሙጦረኝነቱና ኒዛመል ሙልክ ሲመጣ እሱ ይሄን ስልጣን ሲሰጠው መጻፍ አዘጋጀ ኒዛመ ሙልክ ማለት ራሱ ማረክስም ነው እኮ የማረክስም ነው እና ይሄን ይዞ ኦርጋናይዝ ለማድረግ አምጹበት በዘዴ እንትን ሲል ምን ሲል መስመራስ ይዞ ሰልጁክ ኢምፓየር ትልቅ ደረጃ ለመድረሱ በታሪክ ውስጥም አንዳንድ ጸሐፊዎች በእስላሚክ ሂስትሪ ቶፕ ፖለቲሽንስ ተብለው ቢጠቀስ ቁጥር 1 ላይ ሊቀመጥ ይችላል ብለው ብዙ ነገሮችን የሚያነሱለት ዛ ደረጃ የሚሄዱ ጸሐፊዎች አሉ በኮንትሪቢዩሽኑና ኮንትሪቢዩሽኑ ደግሞ በዛ ብቻ አይደለም 12ኛ ክፍለ ዘመን 13ኛ ክፍለ ዘመን የተፈሩ የሻፊዒ ዓሊሞች በጠቅላላ የዛ ትምህርት ቤት ተማሪዎች ናቸው በጠቅላላ ዓለም ላይ ኢምፓክት ያደረጉ ሁሉም ከዛ ትምህርት ቤት የወጡ ናቸው እና በአንድም ይሁን በሌላ አቅጣጫ ኪታብ የጻፉ በርካታዎቹን ኢንፍሉዌንስ ያደረጉ ምናምን በዛ ትምህርት ቤት ተምሮ ያለፈ ነውና ኢምፓክቱን አንስተው ዛሬም በአንድ በኩል ያው መጀመሪያ አታክ ተደረጉት አንጻር አሽአሪያን ሙብተዲ ብሎ ኩንዱሪ አታክ ሲያረግ ኢማሙ ጆይኒ ደግሞ ያንን መንገድ ስለሚከተሉ አንዱም አሽአሪ አቂዳ እንዲስፋፋም ሰበብ የሆነው ያ ትምህርት ቤት ነው ሻፊዒ እናንተና ያይዙና እንደ ሂደት ስታዩ ሳይንስም ቴክኖሎጂም ምንም አብሮ ይዟል በኋላ ላይ ምንድነው ሀፕን ያደረገው እስላም ሳይንስን ፕላስ ዲንን የሁለቱንም ወቀት መቅሰም ኢምፖርታንት ነገር ነው አለየም ድንበር አላስቀመጠም ሁሉንም ወቀትን ነው በኋላ ላይ አንዳንድ ዓሊሞች መጥተው ለምሳሌ ብሩን የሚባለው ሳይንቲስት የመሬትን ሰርከምፍራንስ መሬት ዙሪያዋ ምን ያህል ነው የሚለው ለመለካት ምርምር ያደርግ ነበር እና አንዳንድ ሸቆች መጥተው ምንድነው የሚያደርገው የመሬትን ዙሪያ ሊለካ መጅኑን ነው እሱ ይለካው ዛሬ ድረስ እኮ ትክክል ሆነ ያለው እሱ ይለካው ነው እማ አንደርስታንድ ማድረግ ፕሮብሌም ነበር ምንድነው ሸኾቹ አይዩት ዲን ዕውቀት ማለት የዲኑ ነው የኛው ግዜ ማጥፋት ነው እሱ ደግሞ ይሄን ስላልተረዱ ነው ምን ያደረኩ እንደሆነ ስላልተረዱ ነው ጥቅሙንም ስላልተረዱ ነው እነዚህ አይገባቸው ማይነት ስንጥቁ ተጀመረ ማለት ነው ያ ኤሪያ ላይ ማለት ነውና አንድ በኩል ትምርት ቤቱ ለማስፋፋት ሲመኩር በሌላ በኩልም በኋላ የሚመጣ ምን አለ በ200 1258 ላይ ወሙስቲ አባሲድ ኸሊፋ ተዳክሞ ያንን ሚና ለመወጣት ሰልጁክ ባለበት ሰዓት ላይ ነው የታታር ኃይሎች መጥተው ባግዳድ ከተማን አጥቅተው ያ ሁሉ ሲቪላይዜሽን ኢንክሉዲንግ ኒዛሚያ መድረሳን ኢንክሉዲንግ ትልቁ 500,000 ላይ መጻፍ የነበረው ላይብረሪ ያን ሁሉ ውድመት አደረሱበትም ሂደት ነውና ይሄ ሁሉ በሚሆንበት ጊዜ አውሮፓን በተለይ ደግሞ አንደሉስ ላይ ስፔን እና ዳሬ ተወሰነው ፖርቹጋል ላይ ሃይሊ ኢስላሚክ ኖሌጅ ከፍ ብሎ ክርስቲያኖች ከአውሮፓ መጥተው እዛ እንዲገቡ ስኮላርሺፕ ይሰጣቸዋል ስኮላርሺፕ የሚሰጣቸው አንደኛ ሰውነታቸው እንዲታጠቡ ሁለተኛ እነሱ በአመት አንድ ጊዜ ነው ሰውነት የሚታጠቡት አብዛኛዎቹ ለምን ስጋችንን በመጉዳት ጀነት እንገባለን የሚል ጸጉር አይቆረጡም ተፈርን ያንን እንዲያረጉ ከዛ እንዲህ አይነት ነገር ካለፉ በኋላ የት ይገባሉ አረብኛ ኮሌጅ ይገባሉ ለምን ዩኒቨርሲቲ ትምህርት ቋንቋ አረብኛ ስለሆነ አረብኛ ኮሌጅ ገብተው ሁለት አመት አረብኛ ቋንቋቸውን ብለው ካሉ በኋላ ወደ ዩኒቨርሲቲ የሚገቡት ማለት ነው ሙስሊሞች የመጀመሪያ መስቀል ጦርነት ሊጀመር ሲል አውሮፓ ክርስቲያኖች ሙስሊሞችን አያውቁ ስለ ሙስሊሞች ለማወቅ ጥረት ምንድናቸው ሙስሊሞች ለመጀመሪያ ጊዜ በታሪክ ውስጥ ኢስላምን አታክ አድርጎ ኮምፓራቲቭ ሪሊጅን ለመጻፍ ሙከራ ያደረገ ጆን ደማስከስ የሚባል
የሶሪያ ተወላጃል ጆን ደማስከስ ኦልሞስት ነብዩ ሰለላሁ ዐለይሂ ወሰለም ከመቶ ከአንድ መቶ ዓመት ምናምን በኋላ የሱን ኪታብ አውሮፓዎች ፈለጉ ግን በአረብኛ ነው እንደገና የተለያዩ ነገሮችን ሙከራ ለማድረግ ሞከሩ የተወሰነውን በግሪክ ምናምን ትርጉሙን አገኙ ማን ይሁን ሲባል ቁርአን ራሱ ምንድነው እንወቀው ሙስሊሞችን ሊያጠቁ አውሮፓ ሊሄዱ ያን ጊዜ ስፔን ሜዲሲን ሊማር የገባ ክርስቲያን አረብኛ ሁለት አመት ኮሌጅ ተምሮ ስለሆነ አረብኛ ስለሚችል እሱን ጠርተው ቁርአንን ትርጉምልን ከዛስ እሱን ወስደው ተፍሲር አልበገዊን ተጠቅሞ ነው እሱ እንዳለ ተፍሲር አልበገዊን ወስዶ ከዛ በፊት ተፈሰረ ነበር ያ እሱን ወስዶ እንዳለ በላቲን ቋንቋ እሱን አንብበው ነው እስልምናን ለማጥቃት እንትን ለማለት የመጣው በዛ መልኩ ማለት እና ይሄ ምንድነው ኢቭን ቁርአን እንዲተረጎም የተፈለገው የተመረጠው ሰው ሜዲሲን ሊማር በአረብኛ ቋንቋ ሜዲሲን እየተማረ ነው ከሜዲሲን በፊት ሁለት አመት አረብኛ ቋንቋ አረብኛ ተምሯል ስለዚህ አረብኛ ይችላል ተብሎ ነው በዚህ ሰዓት ላይ እንግዲህ መስቀል ጦርነት ለማድረግ ሲመጡ ወደ ሙስሊሞች ሀገር ቅስቀሳውም ምንም ነበረ ግን ሲመጡ አንዱ ቀድም ያነሳን ስናነሳ የነበረው ከውቀት ጋር ተያይዞ ለመጀመሪያ ጊዜ ፍልስጤም ሲመጡ ወረቀት አዩ አውሮፓ ወረቀት አዩንስ ምንድነው እንዴት ነው የሚሰራው አይታወቅም እንዴት ነው የሚያውቁት ነገር አንድ ፍልስጤም ላይ ሲመጡ ነው ያገኙት ሁለተኛ ደግሞ ሪኮንኮስታ ብለው ሙስሊሞች ያዟቸውን የስፔን ግዛቶች እንደዚሁም ደግሞ ሲሲሊን ዛሬ ለጣሊያን ክፍል 200 ዓመት በሙስሊሞች እጅ ነበር ይሄን መልሰው ለማያዝ ሪኮንኮስታ መልሰን ኮንኩዌስት ለማድረግ ኮንትሮል ለማድረግ ብለው ዘመቻ በ996 አካባቢ ነው 1096 ላይ በጀመሩበት ሰዓት ዛኔ ዛመል ሙልክ ዩኒቨርሲቲ ኮሌጁን ሃይ ደረጃ ባረገበት ሰዓት እነሱ ደግሞ ይሄን ለማድረግ ሙከራ በሚያደርጉበት ሰዓት ወረቀት አገኙ ወረቀቱን ይዘው አውሮፓ ሄዱ እንዴት እንደሚሰራ የሚያውቅ የለም ከምንድን ነው የሚሰራ የሚያውቅ የለም የተጻፈበትም ያልተጻፈበትን ይዘው ሄደው ተገርሞ የማየት ሁኔታዎች መጡ በኋላ ላይ ምን ሆነ ሲሲሊን 200 ዓመት በሙስሊሞች እጅ ከቆየ በኋላ ሲሲሊን መልሰው መቆጣጠር ቻሉ ዛሬ ጣሊያን እሷን ሲይዙ ከተማውን አወደሙ ምን አረጉ ልክ ሙስሊሞች ኖሌጅ ትራንስፈር እንዳደረጉት እነሱም ወረቀት ማምረት የሚችሉ ሳይንስና ቴክኖሎጂ ለውቀት ያላቸው ሙስሊሞችን ለይተው እንዲያስተምሩ ኖሌጅ ለአውሮፓውያን እንዲያስተላልፉ ማድረግ ስከቡ ማለት ነው። በዛ በኋላ ደግሞ ምንድነው ቀድሞ ሙስሊሞቹ ከቻይናዎቹ የማረኳቸውን መቻይናዎች አጅበው እንደውም እነሱኮ ኢህትራም አለ ማለት ነው ስለና ላይኮ ማለት የውቀት ይሰጣው ከጨረሱ በኋላ በስራ ታጅቦ ድንበሩ ድረስ ሄዶ እዚህ ጋር ግን አውድመው የቀሩትን መጽሐፎች ማለት ነው ሰዎቹን ምራሱ አስተምሩ ከዛ አውሮፓዎቹ ከማን ተማሩ ከሙስሊሞች ተማሩ ከተማሩ በኋላ ወተር ሚል ቴክኖሎጂ የሚባል መጣ ወተር ሚል ውሃን ተጠቅሞ ወረቀትን ፐልፕ ለመስራት የተለያዩ ነገሮችን ያረጉና በውሃ ውስጥ ዘብዝፈው ምናምን ብለው የሚሰሩበት ያን ቴክኖሎጂ እንግዲህ በኋላ ከመቶ ዓመት በኋላ አውሮፓ ለዓለም ያስተዋወቀው በዚህ መልኩ የተጀመረው ሂደት በተለይ ደግሞ ስፔንን ለማያዝ ሙከራ በሚደረግበት ጊዜ ቶሊዶን እና ላቲቫ የምትባል ከተማን አካባቢ ለማያዝ በኋላ ሙከራ ሲያደርጉ ኃይሊ የሳይንስና ቴክኖሎጂ በርካታ ኤክስፐርቶች እውቀት ያላቸው ምናምን ብዙ ነገር አወደሙ እነዚህ ሰዎች ሲቀሩ ብለው እነሱን ለወለጃቸው ወደኛ ትራንስፈር ማድረግ አለብን የሚል አፕሮች ውስጥ ገቡ ማለት ነው። በዚህ መልኩ እየተደረገ ያለ አውሮፓ ምን አደረገ 12ኛ ክፍለ ዘመን ላይ አውሮፓ ወረቀት መስራት ቻለ። ከሙስሊሞች ወስደው ማለት 12ኛ ክፍለ ዘመን መጨረሻ ላይ አውሮፓ ወረቀት መስራት ቻለ። ያን ወረቀት ደግሞ አሻሽለው በወተር ሚል ቴክኖሎጂ መስራት ቻሉ። አውሮፓም ጽሁፍ ተጀመረ ማለት ነው በወረቀት ላይ ጽሁፍ። ያ ጽሁፍም በተለያየ መልኩ እየተስፋፋ የነሱ ዩኒቨርሲቲንም ለማስተማር ሰዎቻቸው ምን ደረጃ ደረሱ ቶሊዶና አንዳንድ የአውሮፓ ከተሞች የስፔን ከተሞች ሙስሊሞች በጣም ርቀው እንደሄዱ ተገነዘቡ ወረቀት መጣር የሚያምችል ሰው ሲያዩ ስለዚህ ሞር ተማሪዎችን ወደዛ ልከን እንዲማሩ የሚል ሙከራዎች አረጉ መጽሐፍቶችን ከዛ የመውሰድ መጡ የተለያዩ ማቴሪያሎች ከዛ እንትን ማለት ጀመረ ኢቭን ምን ውስጥ ገቡ የነሶቅራጥስ የነፕሌቶ ምናምን ማቴሪያል ሁሉ
የግሪክ ቨርዥኑ የለም። ሙስሊሞች በትራንስሌሽን አብዮት ቤተል ህክማ ውስጥ ወደ አረብኛ የተረጎሙት ነው የተገኘው። ስለዚህ እንደገና ያንን ወደ ላቲን መተርጎሙን እነሱም ከሙስሊሞች እየወሰዱ ስፔንም በየቦታው የሄዱ አውሮፓውያን ሚማሩትን ማቴሪያል ሰብስቦ ወደ እነሱ ቋንቋ ትራንስሌት ማድረግ ወደ እነሱ ትራንስሌሽኑ በእንትን ነው ከአረብኛ ወደ ላቲን ላቲን ቋንቋ የመተርጎም ሂደት ውስጥ ተገባ ማለት ነው። መጽሐፍ የለም በዛን ሰዓት ገና ግን ቻይና አካባቢ ማተሚያ ነበር። ቻይና ዘጠነኛ ክፍለ ዘመን መጨረሻ ላይ ማተሚያ ቤት ሰርቷል። ያ ማተሚያ ቤት የጣውላ ህትመት ይባላል። የጣውላ ህትመት ምንድነው? ማህተም ስንመታ ማህተም ላይ ለምሳሌ አህመድን ጀበል ካልኩ አ ህ መ ዲ ን የሚል እያንዳንዷን ፊደል አምጥቼ ከዛ ልክ ማህተም ቀለም ነክቼ ስነካ ቅርጹን አውጣለሁ። ቅርጹን አውጥተህ ከዛ ያ ቅርጽ ቀለም ላይ ታስነክተህ ትመታዋለህ፣ ስሙ ይወጣል። ልክ እንደዛ እነሱ ምን አደረጉ? እያንዳንዱን ማውጣት ስለማይቻል አንድ ፔጅ ላይ በእጅ ተጻፈውን ይወስዱና አንደኛዋ ፊደል አ ነች፣ ሁለተኛው ህ ነች፣ ሶስተኛው የፔጁን ሙሉ ካረጉ በኋላ እንደ ማህተም መምታት ማለት ነው። ይሄ በጣም አድካሚ ነው፣ ግን ከእጅ ስለሚሻል ብዙ ኮፒ ለማድረግ በቀን እንዲህ ያደረጉ 40 ፔጅ ነው የሚያትሙት እያስቀመጡ ማለት ነው። በዚህ መልኩ እየተደረገ ኖሌጅ ትራንስፈር ማድረግ ጀመረ። በኋላ ላይ 13ኛ ክፍለ ዘመን ላይ ሲመጣ የአውሮፓ ፔፐር ከሙስሊሞች በልጦ ተገኘ በኳሊቲ። ሲሄ ዋተር ሚልክ ሚርባል ሁለተኛ ዋተር ሚልክ ቴክኖሎጂ የሚጠቀም አንደኛ በኳሊቲ ስስ ሆነ፣ ሁለተኛ በኮስት ቺፕ ሆነ። ስለዚህ 13 14 ላይ ወደ ላቲን ቋንቋ ነው 13 14 ላይ ኦልሞስት ከ200 ምናምን አመት በኋላ ይሄ ከመስቀል ጦርነቱ በኋላ ማለት ያን ጊዜ የታተመ ቁርአን አለ፣ የላቲን ቨርዥን ቁርአን። ይህን ቁርአን በምትወስድበት ሰዓት ላይ ምንድነው ያለው? በጣሊያን ወረቀት ነው የታተመው። ምርጡ ወረቀት የጣሊያኑ ነው ተብሎ በሱ ላይ ነው የታተመው። የሚያሳዝነው ምንድነው? አረብኛም የታተመ ቁርአን አለ። ይሄ ቁርአን ወተር ማርክ አለው፣ ምልክት። ልክ ቁርአኑ ወስደው በፀሐይ ላይ እንዲህ ስታደርገው ከውስጥ የት እንደታተመ ወረቀቱ የት እንደተሰራ የማብተማ ቤቱን ስምና ክርስቲያኖች ስለሆኑ የመስቀል አርማ አለው። ኢቭን ቁርአኑ ወደ ፀሐይ ስታ ይህን ልባላሉ ሙስሊሞች ምርጡ ወረቀት ብለው በሱ ላይ አትሞ እሱ አሁን ዛሬ አውሮፓ ላይብረሪ ውስጥ አለ ማለት ነው። በዛን ሰዓት በዚህ መልኩ አውሮፓዎቹ እየተሻሉ እየተሻሉ መጡ። ሙስሊሞች ምን ሆነ? 1258 ላይ የታታር ዘመቻ መጥተው ባግዳድን ካወደሙ በኋላ ብዙ ጥፋት መጣ። አንደኛ የሙስሊሞች ኢምፓየር ዋና ከተማ ባግዳድ ባግዳድን ዲቫስቴት አደረጉ። ላይብረሪውን ወስደው አቃጠሉ፣ ውሃ ወንዝ ላይ ጣሉ፣ መጽሐፎች ብዙ ውድመት ፈረስ ተሻገሩባቸው ምናምን ብዙ። ይሄ ሁሉ ሲሆን ካፒታል ሲቲ ነው የወደመው። ይሄ ከሆነ ከሰባት ዓመት በኋላ ኢብኑ ተይሚያ ተወለዱ። እነሱ ሲወለዱ ምን አለ? ሶሪያ ናቸው የቀረችው ሻም። ሻምንም ይሄ ነው መቼ ዓመተ ምህረት ላይ ነበር? ይሄ 63 1258 ላይ ነው እንትኖቹ ይሄን ያጠቁት ማለት ነው ታታሮቹ። በኋላ እነ ኢብኑ ተይሚያ ደግሞ ሲመጡ ይሄ ሁሉ ካፒታል የሙስሊሙ አለኝታና ሲምቦል የሆነው ኸሊፋ ወድሞ ዋና ከተማ ተቆጣጠው ይሄ ሁሉ ስልጣኔ ወድሞ ይሄ ሁሉ የደረሰው ሙስሊሞች ትክክል ስላልሆንን ነው። አንደኛ ይሄ ተሰውፉ እንትኖቹ ስል የፈጠሩት ሙስሊሙን በትክክል አለማነጽና ከእንትን ማረግ ነው ከሚል የተነሳ። ሁለተኛ ያ ሰዓት ደግሞ አስማው ሲፋት ኺላፍ በኃይለኛ ደረጃ የደረሰበት ስለነበረ፣ ሌላ ምን ሆነ? ኢንተርናል ዲቤቶቹ ምናምኖቹ ቀጠሉ። በተወሰነ መልኩ ሶሪያን ላለማስያዝ ውጊያ ኢብኑ ተይሚያም የተሳተፉበት ምናምን አይነት ሁኔታዎች ሆኑ። ግን ኡስታዝ እዚህ ላይ እንደው አፍ በለኝና ያሁን ልዩነቶች ኺላፋቶች አጀንዳውን የፈጠረው የሙስሊሙ ሐሳብ ነው? ለምሳሌ አሁን አስማው ሲፋት ላይ የሆነ ኺላፋቶች አሉ አይደለ? በዛ ዘመን ነበረ ዛሬ ላይ የምናየው ኺላፋትና ይሄን ካለማወቅ አንዳንዶች አሁን የመጣ አሁን የተፈጠረ ምናምን መስሎ ስለሚታያቸው በዛ ዘመንም አስማው ሲፋት ላይ የነበረው ኺላፍ ከነበረ አጀንዳውን ክሬት ያደረገው ይሄን ሐሳብ ይሄን አጀንዳ ለሙስሊሞቹ መለያያ አድርጎ ያመጣው አካል ምንድን ነው? እዚህ ላይ እንግዲህ አህመዲን ተጨማሪ ነገሮችን ይሰጠናል።